ፕሮግራማችን እንደቀጠለ እንዲሞቅ እንዳደመቅ እንዳለ የሚገኘው አሁን ያለንበት ሰዓት ደግሞ የዙረት ሰዓታችን ነው። ዛሬው ዙረት አስፊ የዛሬው ዙረት እና ጥያቄ ልጠይቅ። ድሮ ሙዚቃ በምን በምን አዳምጣል? ሪል ሸክላ እሺ ካሴት ቴፕ ካሴት አዎ ትዚላ ስትነክስ መታመት አርገ ደብደብ አርገ ተከታታል እዚ ስታጠነጥኝም ደሞ በስክሪፕቱ ወደፊት እና ወደኋላ ያያለሁ ደሞ ላላ ቴፕ ላይ አዎ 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 እንት ስትን ዘፈን ኮምን በካሴት በጣይ ትዘታ ያቺ ሪሃና ምንድን ያልካት የመጀመሪያ ሪል አይደለም እንዴ ሪል ምንድን ነው ስሜ ሪል አለ እንደ ትዚ ቴፕ ነው አልደረስኩበትም እኔ ሌላውን በሙሉ አዳምጫለሁ ብዙዎቻችን ደስታ መለስ የሚያረጉን ሙዚቃዎች ደግሞ በቴፕ ካሴት አሉ ወደኋላ መለስ ለማርክ አውደርእይ ተዘጋጅቷል አስፈይ ስለ አውደርእይ ነድኩት በጣም አሪፍ ምን ነው ፈገጋል አይ እንዴ መለስ አረጋ ያቸው ጣት ሲዲ ቴፖ አንዳል በምዚ ሰራው አገኘውናል እስቲ እንመልከት በጣም አሪፍ ዙረት እዛ ላይ ያሉትን QR ኮድ አንብበን ነው በዋይፋይ ነው የምንሰማቸው። QR ኮድ አንብበሽ ስለሆነ የምትሰሚያቸው ሙዚቃዎቹ እሱ ያስፈልግሻል ብለን ነው። ኮኔክት አድርጎልኛል። እሺ thank you። ለመጀመሪያ ጊዜ ተዘጋጀው ይሄ ኢቨንት እንደ ማስተዋወቂያ ነገር ነው አስበን ያዘጋጀው ነው ነበር ይባላል። የሙዚቃ አርት ወርኮች እና የድምጽ ቅንብሮች አውደርእይ ነው። የክር ሙዚቃ ዘመንን ለመዘከር የተዘጋጀ የካሴት ሽፋንና የድምጽ ቅንብር አውደርእይ ነው ይላል። 23 ካሴቶች ናቸው እዚህ በተናጠል ያሉት። በተናጠል 23 ካሴቶች ናቸው ያሉት ነገር ግን 26 ዘፋኞችን ያዙ ናቸው። ከ23 ውስጥ 3ቱ ዘፋኞች ተጣምረው የሚዘፍኑባቸው ስለሆኑ 26 አርቲስቶችና 23 ካሴቶችን ነው በዚህኛው ዙር ለማቅረብ ያሰብነው። ምንድነው ዋና አላማው? ዋናው አላማችን በአንድምታ መጽሔት ነው ይሄ ስራ የሚሰራው። ዋናው አላማ የተለያዩ መረጃ ቋቶችን ሰበስባለን። በሙዚቃም በፎቶግራፍም የድሮ ነገሮችን የመሰብሰብና የማጠናቀር ስራ እየሰራን ነው። እሱን ማስተዋወቅ ነው። ሶ የዚህኛው አውደርእይ ዋና አላማ የሚሆነው ይሄንን ተመሳሳይ ስራ የሚሰሩ ሰዎች ካሉ እነሱን እኛም እየሰራን ስለሆነ ወደዚህ ለማምጣት ነው። አዎ የሸክላ አላሰባችሁም? ቀደም ተከተለው ድሮ ነበሩ ብዙ እናንተ ወደ ካሴቱ ጋር መጣችሁ? አዎ አሁን የሸክላ ስራዎች ላይ ብዙ ጊዜ ካየሽ የድሮ ሸክላዎች በውጪ ድርጅቶችም ቢሆን የሸክላው ዘመን ቅንብሮች አሉ። ኦሬዲ መረጃ ቋቱ አለ። ይሄኛው ግን የክር ስራው ላይ ክር ካሴቶች ላይ ግን ማንንም አይነት ድርጅት የሰራው ስራ ስለሌለ እሱን ከዚህን ጀምር ብለን ነው። ለነገሩ አለ ብዙ ጊዜ አርካይቭ ላይ እናገኛለን የሸክላ ስራዎችን ሙዚቀኛውን አንዳንድ መረጃዎችን ማግኘት ይቻላል። እንዳልሽው ግን የቴፕ ካሴቶች ላይ ብዙ አናገኝም። አስቴር አወቀ እኔ በጣም ነው የምወዳት። በእኛ በ1977 ዓመተ ምህረት ያወጣችሁ ነው ይሄ። ምንድነው ማደርገው እዚህ ጋር? እዚህ ጋር QR ኮድ አለ። ያንን QR ኮድ ስካን ስናደርገው ስልኬ ላይ QR ኮድ ሜል አለ። ስልካችን ላይ ማንኛውም ስማርትፎን ላይ አለ። እዚህ ኦፕን ሊንክ አለ። እዚህ ላይ ምንድነው ማገኘው ማለት ነው? ሶ እያንዳንዱን አርቲስት QR ኮድ ስታነቢው የምታገኘው ከአርቲስቱ ከዚህ አልበም ላይ የተቀነጨቡ 30 ሰከንድ መግቢያና ማውጫ ዘፈኖች ታገኛለሽ። 30 ሰከንድ ብቻ 3 ደቂቃ ነው በአቨሬጅ የእያንዳንዱ አልበም ቅጂ 3 ደቂቃ ነው። ነገር ግን የምታገኙ 30 ሰከንድ የመግቢያና የማውጫ ሙዚቃዎች
ከዛ ውጪ ያለው ደግሞ አርቲስቶቹ በተለያየ ጊዜ ከሌሎች አርቲስቶች ጋር የሰጧቸው ከሌሎች ለሌሎች ሙያተኞች የሰጧቸው ኢንተርቪውዎች ላይ የተቀነጨቡ ሙዚቃን እንዴት እንደጀመሩ ወይም የመጀመሪያ ዘፈናቸውን የመጀመሪያ አልበማቸውን እንዴት እንደሰሩ የሚያሳዩ ነገሮች ናቸው። ኢንተርቪውዎቹ አለ አገኛችሁ ወይስ ከአምስት አርቲስቶች ውጪ የነሱን እንደ ስክሪፕት በማንበብ ነው የሰራነው? ማን አገኛችሁ? ለምሳሌ የብዙ ጊዜ ኢንተርቪው ያላችሁ በድምጽ ማግኘት ይቸግራል። ሰባት ቀናት ይቆያል። ትናንትና ነው የከፈትነው፣ ከዛሬ ጀምሮ ሰባት ቀናት ይቆያል። በጣም ደስ ይላል። ከቦታው ጋር አስ በጣም የተስማማ ነው። በጣም ቴንክ ዩ። ምኞታችን ጥሩ ሙዚቃ እንዲሰሙ ነው ይላል። አምባሰል ሙዚቃ የባህሩ ቃኘና ያሳቀች ወርቁ ነው። እኔ እያንዳንዱ እስካን ማድረግ አለብሽ። ምናልባት በኤርፎን ሁሉም ሰው ይዞ እንዲመጣ ሰጀስት እናደርጋለን። እዚህ ጋር አንድምታ አውደርእይ ይላል። አለማየሁ ሸቴና ሂሩት በቀለ አውደርእይ ምትይን ነገር ካለ በቀጣይ ያሰባችኋቸው ነገሮች ካሉ ለምን ያህል ጊዜም በድጋሚ እንደምትቆዩና አስተውስና እናጠቃላለን። ቦታው ቬኒው ዌር ሃውስ ይባላል። ትናንትና ነው የጀመርነው፣ ለሰባት ቀናት ይቀጥላል። ሶ ተመልካቾች መጥተው እንዲያዩትና ኤክስፒሪየንስ እንዲያደርጉ የሙዚቃ ወዳጆች መጥተው ታሪክን እንዲያውቁ እንጋብዛለን። ቦታው እንዳየሹ ግቢው በጣም ያምራል፣ ለብዙ ነገር ይመቻል። ሻይ ቡና ሰርቪስ አለው። እዚሁ የተወሰነ የእረፍት ጊዜ ለማሳለፍ የሚፈልጉ ሰዎችም እንዲመጡበት ሰጀስት እናደርጋለን፣ ጋብዛለን። የሚመጡት ሰዎች ኪዩአር ኮድ ስካነር እና የኤርፎን ይዘው ቢመጡ ጥሩ ኤክስፒሪየንስ አድርገው ይሄዳሉ ብለን እናስባለን። እናመሰግናለን። በጣም በርቱ። እሺ እሺ፣ እናመሰግናለን። ዞር ዞር ብለን የቀረውን ደግሞ አብረን እንመለከታለን። ናቸው ብዙ ታሪክ ብዙ ወግ፣ በተለይም ደግሞ ሙዚቃን ለምታደንቁ ታሪክን ለምትወዱ ሰዎች ደስ የሚል ነው። በካሴት ብዙ ጊዜ አንጠቀምም፣ ቆየት ብለናል። ብዙዎቻችን እጅ ላይ የለም። እዚህ ግን በካሴት የወጡ ሙዚቃዎችን በስልካችን በቴክኖሎጂ ተጠቅመን ማየት እንችላለንና ደስ የሚል ልምድ ይመስለኛል። መታችሁ መጎብኘት ይፈቀዳል። ጨረታ እኚህን የህትመት ስራዎች በራስዎ ማድረግ ከፈለጉ በዛውም ለወደፊት ተመሳሳይ ዝግጅቶች እንዲኖሩ ለመደገፍ ከስር በተዘጋጀው ኪዋር ኮድ በስልኮ ካሜራ በመጥራት በተዘጋጀው ገጽ ላይ የሚፈልጉትን አርቲስት በመግለጽ የሚገዙትን ዋጋ በማስገባት በጨረታ መሳተፍ ይችላሉ። የጨረታው መነሻ በሁሉም ምስሎች 3000 ብር ነው። አሸናፊው ከመዝጊያ ቀን በኋላ ደውለን እናሳውቃለን። ስለዚህ እዚህ ጋር ያሉትን ምስሎች የአርቲስቶቹን ምስል ቅጂዎች መግዛት ለሚፈልጉ በጨረታ መወዳደር ይችላሉ ማለት ነው። Thank you.
እሺ እንዴት ነሽ? ሰላም ነሽ? እንኳን ደህና ቆየሽ። ማካያት አምጪልኝ። እሺ ቴንክ ዩ። ትንሽ ቀዝቀዝ ይላል አይደል? እንትን ስለሆነ ጥሩ ጊዜ ነበረኝ። በነበር አዘጋጆች እንግዲህ ወደ ኋላ መለስ ብለን በካሴት ያሉ ሙዚቃዎችን ማዳመጥ ከዛ ደግሞ እንደሚሸጡ አይቻለሁ። በአጋጣሚ እኔ በመጣሁበት ሰዓት አልቀው ነው ካሴቶቹን መግዛት እንችላለን። እንዲሁም ደግሞ ወደ ኋላ መለስ ግጥም፣ ዜማ እንዲሁም ደግሞ ቆየት ያሉ ያላገኘናቸውን ኢንተርቪውዎች ሰብሰብ አድርገው የምንወዳቸውን አርቲስቶችን ታሪካቸውን፣ ወጋቸውን ይዘው ነው የጠበቁ ቀጣይ ቀናቶች ላይ ስላሉ ማየት መምጣት ትችላላችሁ። እንዲህ ደግሞ ምግብ መመገብ ትኩስ ነገር መጠጣትም ቦታ በጣም አመቺ ነው፣ ደስ የሚል ነው። ገርጃ ወደ ገርጂ ጃክሮስ አካባቢ የሚገኝ ቦታ ነው። መታችሁን ትጎበኙ ተጋብዛችኋል። የዛሬ ዙረታችን እንግዲህ አጠር ብላ ታሪክ ላይ ያተኮረች ናት። ሌላ ሳምንት ግን አዲስ ጥቆማ ከተማችን ምን ይዛለች ብለን እንመጣለን። ጃክሮስ